እንግዲህ አሁን በዛሬው ችግኝ ተከላ የመጀመሪያ ቦታ ስለሆነ እዚህ ቦታ ላይ አምስት ለመት ከሚያቀርቡት አራት ተክያለሁ። አንድ ቀረኛል ፈልጌ ተክላለ ማለት ነው። አረንጓዴ አሻራ ፋይዳው ሁሉ በቀላሉ እንደኛ እንደምንጠቀቅልን የምናነሳው ነገር አይደለም። በተለይ ሐምሌ 15 በገዘጎፋ ወረዳ በጎፋ ዞን ውስጥ የተከሰተው ክስተት አንዱ ማሳያ ነው። ምን ያክል ምረትን ወይም ደግሞ አፈርና ውሃ ጥበቃ ስራዎቻችንን በአግባቡ ባለመስራታችን የተራቆተ ደን፣ የተራቆተ ተራራ በናዳና በጎርፍ ሰዎች እንደሚያጠቃ በአንድ በቅጽበት ወደ 300 የሚሆኑ ሰዎችን ዜጎቻችን ህይወታቸውን ያጡበት ክስተት ትልቁ ማስተማሪያ ነው። ስለዚህ የአረንጓዴ አሻራ ለእኛ ለደቡብ ኢትዮጵያ ክልል የህልውና ጉዳይ ነው።